ዲቫይን ሾው ከሶፊ ጋር ሰላም ውድ ተመልካቾቼ ኢትዮጵያውያንና ኤርትራውያን እንደምን አላችሁ? እኔ ሶፎኒ አስሞላልኝ ነኝ። ይሄ ደግሞ ዲቫይን ሾው ነው። ዛሬ እንግዳ ይዤላችሁ ቀርቤያለሁ። በተለይም ባለፉት ቀናቶች የተወሰኑ ቆይታዎችን አድርጌ ነበር ከአገልጋይ ዲያቆን ከፍያለው ተፋ ጋር ነው። ስለዚህ ዛሬ ደግሞ እንደገና አንዳንድ ተመልካቾቼ ባነሳችሁትና በጠየቃችሁት መሰረት አንዳንድ ነገሮችን እንዲያብራራልን እንፈልጋለን። ስለዚህ በድጋሚ እንድትጋብዘውና እንድትጠይቀው እንፈልጋለን ባላችሁት መሰረት ዲያቆን ከፍያለው ተፋም ደግሞ ዛሬ ከኔ ጋር እዚህ የዲቫይን ሾው ስቱዲዮ ተገኝቷል። ስለዚህ ይሄንን ጥያቄዎቻችሁን እናንተንም አንዳንድ ያልተብራሩላችሁ ነገሮች ዛሬ እጄላችሁ ድጋሚ ቆይቻለሁ። ዲያቆን እንዴት ነህ? ሰላም ሶፊ። ሁሉ መልካም ፓስተር? ሰላም አለ። እንግዲህ ባለፈው ቆይታችን እንደገና ባጭር ጊዜ ደግሞ የተወሰኑ ሰዎች ጥያቄዎች ስላቀረቡ ወደ አንተ ጋር ደውዬ ደግሞ ድጋሚ ወደ ስቱዲዮ እንድትመጣና አንዳንድ ያልተብራሩላችሁ ነገሮች እንዳነሳልህ እና አንተም ደግሞ ለመመለስ ፈቃደኛ ሆነ በድጋሚ ስቱዲዮ ስለመጣህ በጣም አመሰግናለሁ። ቴንክ ዩ። በጣም ደስ ብሎኛል። እኔ እግዚአብሔር ይመስገን። በጣም መልካም ሰው ነህ። እሰይ እግዚአብሔር ይባርክ። ስለ ያው ይሄ ፖዚቲቭ የሆነ ነገር ይዘህ ስለምትሄድ ደስ ብሎኛል። በጣም ያየው ነበር ሰው ሐሳብ ያየው ነበር ምን ማይቻለኝ ቆንጆ ነገር ነው ያለው። እንድትሰፋልኝ ከፍ እንድትል ፈልጋለሁ። በጣም በቃ ከምንም ከክልል ከጎጥ ከጽንፍ ወጥተ በነዚህ አይነት መንገድ ነገሮችን ይዘው መጣት ደስ ብሎኛል። ደግሜ ባለፈው እንደተናገርኩ በጣም በቃ ልትበረታታ ይገባል። በዚህ በለጠ ልትሰፋ ይገባል ብያለሁ። በጣም ሰግደ መጣከብ እግዚአብሔር አክብረልኝ። ኢትዮጵያውያን ኤርትራውያን እንደምን አላችሁ? ደህና ናችሁ ወይ? ይሄ ዲቫይን ሾው ነው። ከኔ ጋር በተለያየ ሁኔታ በስልክ እየደወላችሁ በቫይበር በዋትስአፕ በፌስቡክ በተለያየ ቀጥታም ስልክ እየደወላችሁ ከአሜሪካ ከአውሮፓ ከአውስትራሊያ ከአረብ ሀገራት ከአፍሪካ ከዚሁ ከኢትዮጵያ ውስጥ በተለያዩ ክፍለ ሀገሮች እንዲሁም በአጋጣሚ መንገድ ላይ ሆነ በተለያዩ ቦታዎች ስታገኙ ለምታበረቱኝ አስተያየት ለምትሰጡኝ በፌስቡክ ገጻችሁ በአሉታዊም ይሁን በአዎንታዊ መልኩ ዲቫይን ሾውን እያነሳችሁ ስለምትለግሱኝ ምክርና ተግሳጽ እጅግ ደስተኛ ነኝ ልላችሁ በዚህ አጋጣሚ እወዳለሁ። ኢየሱስ ክርስቶስ ዛሬም ለዘላለም ጌታ ነው። አሜን። ይህ ዲቫይን ሾው ነው። ምገርማችሁ ባለፈው አንድ መልእክት ነግሬያችሁ ነበር። እንዴት ስለ ፈንዲሻ ምሳሌ አድርጌ አንስቼላችሁ ብዙዎቻችሁ እንደታነጻችሁበት ነግራችሁኛ። ዛሬ ደግሞ እነዚህ የምትመለከቷቸው የምንታያቸው እነዚህ ሁለት ብርጭቆዎች አሉ። እነዚህ ብርጭቆዎች አንደኛው ሙሉ ነው፣ አንደኛው ደግሞ ባዶ ነው። አንደኛው ሙሉ ነው፣ አንደኛው ባዶ ነው። ስለዚህ የናንተ ነገር ባዶ ሆኖ እኔ ባዶነት ይሰማኛል፣ አካውንቴ ባዶ ነው፣ ኡቀቴ ባዶ ነው፣ ኑሮዬ ባዶ ነው፣ ቤቴ ባዶ ነው፣ አገልግሎቴ ባዶ ነው፣ ዘመኔ ባዶ ነው፣ እንኳን ባዶ ሆነ የምስራች የሞላ ነገር ምንም ነገር የላችሁ። እንደምትመለከቱት አሁን ምንም ብዙ ውሃ እጄ ላይ ቢኖረኝ እዚህኛው ላይ መጨመር አልችልም ባዶ ስላልሆነ ስለሞላ። ስለዚህ የጎደለ ነገር ካላችሁ ሰዎች ይሁን እንደዚህ ቀስ ይያለ ያንዳንዶቻችሁ እዚህ ጋር ነው፣ ያንዳንዶቻችን ደግሞ እንደዚህ ጨምሯል፣ ያንዳንዶቹ ደግሞ እንደዚህ ከፍ ያለ ነው፣ ያንዳንዶች ደግሞ እንደዚህ ያለ፣ የሌሎቹ ደግሞ እንደዚህ ያለ ይሄዳል። ስለዚህ ነገራችን እንደዚህ ቀስ ይያለ እግዚአብሔር ወደ ሙላት ያመጣዋል። ስለዚህ የትኛውም ነገር ባዶ ነገር ይዛችሁ ከሆነ እሰየው የምስራች እንኳን ባዶ ሆናችሁ። ባዶ ሆናችሁ ልትቀሩ አይደለም፣ ባዶ ሆናችሁ ልትጨርሱ አይደለም። ይልቅ ዛሬ ተነሱና ባዶነታችሁን ኮምፕሌን ከምታረጉ ባዶ ነገር ያስኩት የሚጨመር ነገር ስላለኝ ነው፣ ባዶ ነገር የገጠመኝ የሚሞላ ነገር ስላለኝ ነው። መማር ትችላላችሁ። አንድ 40 አመት ሰው ብትሆን ይሄን ይያየ አንድ 40 አመትሽ ብትሆን ይሄንን ቪዲዮ እየተመለከሽ ያለሽ ከዚህ በኋላ ብትማሪ 12 ያክፍል ጨርሰ ቆመ ቢሆን እንኳን ከዚህ በኋላ በ10 አመት ውስጥ ዶክተር ብትሆን በ50 አመት ዶክተር መሆን ትችላለህ። አንድ ነገር ልንገራችሁ፣ ምናልባት ባራክ ኦባማ በስንት አመታቸው እንደሆነ አላቅም፣ ብቻ በ55 አመታቸው ምናምን ሊሆን ይችላል ጡረታ የወጡት። ምንም ምንጭ ይኖራል ግን በእርግጠኝነት ባላቅም፣ ግን ደሞ
የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሰባ ምናምን አመታቸው ነው ፕሬዝዳንት የሆኑት። ኦባማ በ55 አመታቸው ሲጨርሱ፣ ትራምፕ ግን በሰባ ምናምን አመታቸው ፕሬዝዳንትነትን ጀመሩ። የኛ ነገር ባዶ ሆኗል፣ ጊዜው ሄደዋል፣ ባክኗል ብላችሁ አታስቡ። ዛሬ ካለንበት ቦታ ጀምረን እንደዚህ ባዶ የነበረውን ነገር ሙሉ አድርገን መጣጣት እንችላለን። ስለዚህ ይህ የዲቫይን ሾው መልእክት ነው። እኔ ደግሞ ሶፎን ያስሞላልኝ ነኝ። ኢየሱስ ክርስቶስ ያድናል። ተመልካቾቼ፣ የዲቫይን ሾው የምትመለከቱ ኢትዮጵያውያን፣ ኤርትራውያን በጣም ወዳችሁ ባከብራችሁ፣ በተለይ ኢትዮጵያውያን ኤርትራውያን የሚገርም ኮሜንቶች ነው የምትልኩልኝ። የሚገርም ማበረታታት ነው። እኔ ያላየሁትን ፕሮግራሞች ካስተላለፍ በኋላ ይህን ነገር ብታስተካክል እንዲህ ብትል እያላችሁ እየተሻሻልኩ ነው። ነገ የተሻለ ዲቫይን ሾው እንደሚመጣ አምናለሁ። ዛሬ ባዶ የሆነው ነገር እንደዚህ እንዳሳየኋችሁ እናንተ ነገር ሙሉ እንዲሆን ምኞቴም ጸሎቴም ነው። ዲያቆን ዌልካም። በጣም ደስ የሚያሰኝ ነው የባለፈው ቆይታ። የሚገርም በጣም እንደ አዲስ ነው። እኔ ራሴ 5-6 ያላየሁትም ዩቲዩብ ተጫውቶ በጣም አስቆጠርኩልህ። እኔ ራሴ አስሬ በጣም ብዙ ሰው ነው ያየው። የሚገርም በጣም ብዙ ሰው ተከታተለው። ፕሮግራምን ብዙ ሰው ወዶላ። እንደው ዛሬ ከምን ብጀምር ይሻለኛል መሰለ? እንደው ከፍ ያለው ቱፋ እውነትን ትጋፈጣለህ። እውነት በራሷ ትንሽ መረር ያለች ትመስለኛለች። እንደው ግን ምን አሉ አንዳንዶች መሰለ አስተያየት ሳነብና ስሰማ፣ አዎ ከፍ ያለው ጥሩ ነው እውነት መናገሩ፣ ግን እውነትን ለምን ቀጥታ እንደው ፊት ለፊት ለምን ያስቀምጣታል? እንደው ቢያባብላት እንደዚህ አድርጎ በሆነ በዘዴ በመልክ ነገር ምሳሌ እያደረገ ቀስ እያለ እያዋዛ እያጫወተ ቢያረጋት አይሻልም ወይ? ለምድረ ቶሎ ዱብ አድርጎ አንዴ አናት የሚሰነጥቅ ንግግር ታስተካክላለ? አላስተካክልም። ምክንያቱም ለመሰለ እኔ ኔቸሬም ነው የተረዳሁት እውነት ነው። በነገራችን ላይ ብዙ ሰው እንደዚህ ለእኔ የሚለኛል እውነት ኢየሱስ ነው ምናምን ይላል። እውነት ትልቅ ይሄ ትልቁ ግብዳው ኢየሱስ ነው እውነት። እቺ ደግሞ ነጭ ነች ማለት ለትንሿ እውነት ያልታመነ ሰው ለትልቁ እውነት ታማኝ አይሆንም። ትንሿን እውነት ተጋፈጥላት፣ ከዛ ወደ ትልቁ እውነትም ትመጣለህ። አሁን ሳይታል ይሄ እግዚአብሔር ጋር የውሸት ትንሽ የውሸት ትልቅ የለውም። ገባ አይደለ? አንዳንዱ ይሄን አድበስ ብሼ ባልፈው ዋናው ይሄ ነው ምናምን ይላል። ኔቨር። ለምሳሌ እዚህ ውስጥ ያለው ውሃ በነገራችን ላይ በዚህ ብርጭቆ እየጠጣው በጣም ልሳን ነው የምናገረው። እና እዚህ ላይ አይተህ ከሆነ አንድ ማንኪያ መርዝ ብጨምርበት አይጎዳም ብለህ ብትጨምር ይጎዳል። አይ አይደለም? ይሄ ማድበስበስ በራሱ የሰይጣን ባህሪ ነው ማለት። ቴንኪው። ምክንያቱም አንዳንድ ቅዱሳኖችም ስለሚናገሩት የሴጣን ባህሪ ነው ስትል እንዴት ነው ብዬ ነው። ምክንያቱም እንዴት ነው የሆነ ቀስ እያለ ብሰጠው ቶሎ አንዴ እውነትን ስሰጠው ሰው ያማዋል። ስለዚህ ፈርጥጦ ይሄዳል። ላለመስማት ፈቃደኛ አይሆንም። ስለዚህ ቀስ እያለ እንደዚህ ትንሽ ዶዝ ቢሰጠው እንዴት ነው ሴጣን ባህሪ ነው ያልኩት። ሴጣን 100% ውሸት ይዞ አይመጣም። ገባ አይደለ? ግማሽ እውነት ግማሽ ውሸት ነው። ክራይስት ጋም ሲመጣ ግማሽ ውሸት ግማሽ እውነት ይዞ ነው የመጣው። ስለዚህ ሰይጣን አይታል ብዙ እውነት ውስጥ ነው ትንሿን ውሸት ይዞ የሚመጣው። ለሰይጣን ጥንጥየዋ ውሸት በር ናት ለሱ። ስለዚህ እንዳልኩ እውነት ይመራል፣ ዋጋ ያስከፍላል። ትከፍልለታለህ ዋጋ። ለምን ሞት አይሆንም ማለት ነው። ለምሳሌ ይሄን የሚሉ ሰዎች ምንድናቸው መሰለ? እውነትን ለመቀበል እንትን ያልሆኑ ለእውነት ልባቸው ክፍት ያልሆኑ ሰዎች ናቸው። ከእውነት ለመሸሽ የሚያደርጉት ጥረት ነው። መሽሎክለክ ይፈልጋሉ በዚህም በዚያም ማለት ነው። ይሄ ደግሞ አይሆንም። ስለዚህ እውነት ቢመርም አይተሃል፣ ህፃን ልጅ መድኃኒት ሲቀበል በማጣፈጫ ይሰጠዋል። ጎልመስ ያለው ደግሞ ቢመረውም ያን ይጠጣል። ግን ቶሎ የሚፈወሰው ይሄኛው ነው፣ ተጋፍጦ ስለሚወስድ እውነትን በትክክል መድኃኒቱን ይወስደዋል ማለት ነው። ስለዚህ እውነት ሁሌም እውነት ነው። አርነት ያወጣል። እውነትን ሸፍነ በውሸት ልትደግፈው አትችልም። እውነት ብቻ እውነት ነው። አይተሃል ጲላጦስ ኢየሱስ ፊት ቆሞ እኮ ስለ እውነት ልመሰክር መጣሁ አለው። ምንድን ነው እውነት አለው። ገባል? እውነት ፊት ቆሞ እውነትን በቃ ምንም አያውቀውም ሰውየው። ስለዚህ ኢየሱስ ግን መስቀል ፊት ቆሞ ስለ እውነት ልናገር መጣሁ ነው ያለው። እና አንዳንድ ጊዜ መስቀል ሊኖር ይችላል፣ ደጋፊዎች ሊኖሩ ይችላሉ፣ ሰዎች ላያጨበጭቡሉ ይችላሉ፣ በጣም ወንደርፉል ላይሉ ይችላሉ። ክራይስት እንደዛ ነው። ግን መስቀል ፊት ቆሞ እውነት ነው በቃ እግዚአብሔር ልጅ ነው አንተ አልካው። ልክ ነው። ይሄ ላባ ብሎ ቆይስ ይሄን ሰውዬ ትንሽ ምናምን በሆነ ቋንቋ ላናግረው በራሱ ምናምን አይነት አልሄደም በቃ። እና ክፍተት ሰይጣን ሊያገኝ አይገባም። አንድ ሁለተኛ፣ የኛ ጥበብ የእግዚአብሔር እውነት አይሰራም። አሁን ይሄ ይመለሳሉ ሰዎች የሚባለው ነገር የኛ ጥበብ የእግዚአብሔርን እውነት አያቆመውም።
የኛ ሲስተም የእግዚአብሔር ዕውነት አያቆመው አብ ከሳው በቀር ወደኔ ሊመጣ ማንንም አይችልም አለ ኢየሱስ አይደል ስለዚህ እነዚህ ሰምተው የማይቀበሉ ሰዎች በቃ አብ ቃል ሳባቸው እነዚህ ሰዎች ከዛ ውጪ ግን ያ የሰማ ሰውዬ ለዛሬ ቢቃወም ለነገ ሌላ ቦታ ሄዶ ይበቅላል ዘር ነው የኛ ችግር ምንድነው ዛሬ ሰው አሜን ብሎ ለምን አልተቀበለኝም ብለን ምን እናረጋለን ባድበሰብስለት ይሻላል ስለማይቀበለኝ ትላል ኖ እዚ ተነግራለ አንተ እዚ የተከልከው ነገር ሌላ ጋ ሄዶ ይበቅላል ጀመረው እነት ቃል ሁላችንም እኮ ተገዝግዘን ጌታን ያገኘነው ተገዝግዘን ማለት ዛሬ አንተ አንዱነት ተነግረዋል እኔም አንድ ሰው ነገረኝ ከዛ ቀጥሎ በነጋታው ሌላ ሰው ነገረኝ ከእያለ ከዛ ማነበው ምናምን እያለ ነው የተሸነፍኩት ለእነስ ስለዚህ የግድ እኔ ስለተናገርኩት ወዲያው እኔ ካልተቀበለኝ ያለ ምጥብቀው ነገር ነው ሰዎች እንደሚደነብሩ ሰዎች እንደሚቆጡ ሰዎች እንደሚሳደቡ ይሄን መራራ ነገር ተናግረ ቢቀበሉ ቢያጨበጭቡል ቢስቁል ነው የሚገርም ስለዚህ ሰዎች ስለማይስቁልኝ ስለማይቀበሉኝ ብዬ ምደባብሰው ነገር ስለሌለኝ የኔም ባህሪ አይደለም የእግዚአብሔር ማሳብ አይደለም ኢየሱስም በቃ እውነት ይያለን ያለፈው ምንም ያለባበሰበት ቦታ የለም ዋጋ ሳይስከፍለው እሱማ ምንም እኮ አንድ ነገር እኮ ዋጋን ተምን ነው ቤት ለሰራ ስትል ዋጋን ተምን ነው አለም ትጀምረው ኤቭሪ ነገር አለ መጻፍም የሚለው በቃ ዋጋውን ተምኑ ነው መጀመሪያው የሚጀምረው ስለዚህ ለሚከፈለው ዋጋ ፈቃደኛ ሆነ ብለሲንግ ነው ላንተ ማለት በስሙ ለታምኑ ብቻ አልተጠራ አይደለም ይለው በስሙ ለታምኑ ብቻ አልተጠራችሁም ይላል ስለስሙ መከራ ልትቀበሉ ነው የሚለው ስለዚህ በእግዚአብሔር ጉዳይ ላይ በእውነት ጉዳይ ላይ ለሚመጣ ቻሌንጅ ላንተ ቫልዩ አለው ዋጋ አለው ማለት ነው ስለዚህ ብድራት እንዳለ አመነ ይሄ ተምነ ነው የምትሰራው እና የሚከፈለውን ትከፍላለህ አው ግን እዚህ ከዋጋ መከፈል ደግሞ አልፎ ምንድነው አንዳንድ ጊዜ ነገሮችን በፍቅር ማረገ አይሻልም እውነትና ፍቅርስ እንዴት ታያቸዋለህ ቴንክ ዩ እነዚህን ብታጠራልኝ ስለምፈልግ ነው አንዳንድ ጊዜ ፍቅር ማለት እውነትም ቢሆን ግን የሆነ በማባበል ምናምን እንደዚህ በማለት የሚታይበት እይታ አለና ፍቅርና እውነት እስቲ እንዴት ናቸው አው መጽሐፍ ሲናገር እውነትን በፍቅር ያዝን ራስ ወደ ሆነው ወደ ክርስቶስ ንደግ ይላል መጽሐፍና የራሱ እውነት ብቻውን ያለ ፍቅር አንጽም ያፈርሳል ለምሳሌ አንድን ሰው ሚስተር ኤ ይባላል አንተን አለመስልም እዚህ ላይ እንጂ ኢየሱስ ነው አንድ ሰው ወደቀ ሆነ ወደቀ ሰውየው መነሳት እንዳለበት መበርታት እንዳለበት ያጠፋው ትክክል እንዳልሆነ እንዳጠፋ እውነት ነው ማጥፋቱ ይሄንን እውነት ግን ስነግረው እኔ አት በጣም ማትረባ ሰው ምን አይነት ሰው ነው አሰደብከን እንደዚህ እንዴት እንትን ትላለ ምናምን ይያልኩ ከነገርኩት ይሄ ሰው የልቡ ነው የሚሰበረው ነገ እኔ ጋር ቆሞ ራሱ የመናገር የማገልገል ነፃ ሆኖ ከኔ ጋር የመመላለስ አቅም አይኖረው ጉልበት አያገኝም እውነትን በፍቅር ግን ስታይ ኢየሱስ ክርስቶስን ነው የምታገኘው ያቺ ሴት ማመንዘሯ ትክክል ነው ትወገር መባሏ ትክክል ነው አጥፍታለች ግንስ ኢየሱስ ለሷ እውነትን የነገረበት እንዴት ነው ሲባል በፍቅር ነበር እንጂ ሴት ከሳሾቿን ካባረረ በኋላ ከሳሾቿ ከሄዱ በኋላ ከተበተኑ በኋላ ከሳሾቹ ሸታሉ ማለት you are free ነው ያላት መጀመረ ስለዚህ አዬ እነሱ እንደነገረው ሰው ክራይስት የከፈለለትን ዋጋ በእውነት በፍቅር ተነግረዋል ከዚህ በኋላ ቀደም እንዳልከው መልእክት ተነስተው አዲስ ነገር መስራት እንደሚችል እግዚአብሔር የመረት በር ክፍት እንደሆነ ተነግረዋል ከዛ በኋላ ነው መልካም እንዲያደርግምት ነግረው ስለዚህ መጀመሪያ ቀድመ ጀጅ አታረግም እነተን በፍቅር መንገር ማለት መፍረድ ማለት አይደለም አሁን አዬ መፍረድንና እነተን በፍቅር መንገርን ብዙ ሰው ይዛባባታል እነተን በፍቅር ማለት እውነት ነው ነገሩ ምን አግሬ ግን እንዲሰብራ አይደለም እንዲያጠፋ አይደለም ይሄ ጋልቺ ኮንሺየንስ እንዲሰማይ ኩነኔ ውስጥ እንድትገባ አይደለም ግን ይሄ እውነት ስነግር በዛ እውነት አርነት እንድትወጣ ነው ነገር ስለዚህ እውነትን በፍቅር ማለት በማይሰብር በሚያንጽ መንገድ ሰውየውን በማይጎዳ መንገድ የመጨረሻ ሐሳቤ እንደውም ዕብራውያን አንድ ላይ ሲናገር እርሱም ሁሉን በስልጣኑ ቃል እየደገፈ ይላል እየደገፈ በራሱ ካነጻ በኋላ አጥያታችንን በግርማው ቀኝ ተቀመጠ ይላል አሁን ይህን ስታይ እየደገፈ ነው እየነቀፈ አይደለም አይታል አንዳንድ ሰው ይላል አንተ ማጥረባ አምና እንደዚህ ጠጣ ዘንድሮ እንዲሰከርክ ምናምን እንደዚህ ምናምን ምታረግ ይያልክ እየከሰስከ አይደለም ሰውየውን አላቅም ድሮ ባክግራውንድ አለ የሆነ ታሪክ አለ እኮ ድሮ እንዲህ አይነት ነገር ይያልክ አይደለም ይልክ ኦኬ ክራይስት እንዳለ አንቺ ሴት ከሰርችሽ የቱል እኔም አልፈርድብሽም ከዚህ በኋላ አይ ሶስተኛ ስቴፕ ላይ ነው ስለዚህ ይሄንን ነገር ነው ማድረግ ያለብህና እውነት ያለ ፍቅር አንደኛ ግብዝነት ነው ትምክህት ነው እንደገና ይሰብራል በፍቅር ከሆነ ግን እውነት ማንንም ከመጉዳት አንግል ካልሆነ የምትናገረው ያነጻል ቢመርም ይጠግናል አርነት ያወጣል በየነ ማሙ ጥሩ እንደው እዚህ ላይ ምን መሰለህ አንዳንድ ጊዜ አይተው ከሆነ በተለይኛ ኢትዮጵያውያንና ኤርትራውያን ጋር የያዝነው ነገር ቀድሞ ይገባብን ነገር ይመጣል ችግርም አለብን እኮ
ስለዚህ ቀድሞ ያዝነው ነገር ብዙ ጊዜ አይተ ከሆነ ምናልባት በእኔ በገጠመኝ ነው ምን አይነት ነገር ይሆናል መሰለ አንድ ሰው መንገድ እንኳን ስጠይቀው አላቀውም አይደለም በዚህ በኩል ይዲላ አላቀም ማለት ምን የኛ ቤተክርስቲያን ውስጥ የሚሆን እንደ ፖለቲካውም ሳይሆን እንደ ሀገርም ሳይሆን አላውቅምን መሸነፍን አለማወቅ ሆኖ ደማውቅ የሚመጣው ስለዚህ ይሄ ቀድሞ የገባብን እውቀት ያለመጣ አዲስ እውቀት የመቀበል ችግር አለብን ምናልባት ሱሪ ዝቅ የሚያደርግ የጸጉር ስታይል አነጋገር አሰባበክ አዘማመር ምናምን ልንኮርጅ እንችላለን ግን እውቀት አዲስ እውቀትን ግን የመቀበል ችግር አለብንና ይሄ እውነትን ስትናገር ሰዎች የነበራቸው አሮጌ ነገር ወደ ማስጣል ነው የሚሄደውና እሱ ቻሌንጅ አይሆንም ወይ በጣም ቴንክ ዩ ወደዛ ወደ ድሮ ቤቴ ልመለስ ሐሳብ አንድ ጥያቄ ስጠይቀኝ የአዲስ ኪዳን መምህር ነበሩና ያው ስማቸውን ለህይወታቸው ለጤንነታቸው ለእንጀራቸው ሲባል አልናገርም ይቀጥሉ እሳቸው አዲስ ኪዳን ስንማር በመንፈስ ካልሆነ በስተቀር ኢየሱስ ጌታ ነው ሊል የሚችል የለም የሚል ቆሮንቶስ ላይ ያለ መልእክት ስናጠና እንዴ እና ጴንጤዎች ትክክል ናቸው ማለት ነው ኢየሱስ ጌታ ነው የሚሉት ምናምን ተብሎ ጥያቄ ተነሳ እና የሰጡኝ ምሳሌ በጣም ደስ ስለሚል ነው ጥያቄ ክላስ ውስጥ ተነሳ አነሳንና ምን አሉ መሰለሳቸው ለምሳሌ ጧት ቁርስ ምንድነው የበላው አሉ ዱለት ከበላ ማትወደው ሰው ዱለት ስለበላ ዱለት መብላት አጥተው ኦሬዲ ተበላለ ሱፍ የምትለብስ ከሆነ ማትወደው ሰው ያንተን አይነት ልብስ ስለለበሰ ያን ልብስ አውልቃ አታቃጥለ ማጥለም ኢየሱስ ጌታ ነው ብሎ ቀድሞ ጴንጤ ስላለ እናንተ ኢየሱስ ጌትነት መቀበልን ቢ ማለት የለባችሁ መጽሐፉ ነው የሚለው ነው አየ ማንወደው ሰው እውነት ስለነገረን ያዝነውን ውሸት ለመጣል ምንገደድ ሰዎች ነን ምንጨነቅ ሰዎች ነን ይከብደናል ማለት ነው ግን በእግዚአብሔር እይታ የሰው መጀመሪያ መለወጥ ጀመረ የምለውን የመቼ ነው ታቃለ የያዘውን ነገር ጥሎ ሌላ ሐሳብ መቀበል ሲችል ነው በነገራችን ላይ እውቀት ትንቢት ቢሆን ይሻላል አይደል የሚለው ስለዚህ እውቀት በራሱ ለምሳሌ ትላንትና ከዚህ በፊት ያስተማርኳቸው ትምህርቶች ቢኖሩ አንተ ጋር አዲስ እውቀት ባገኝ ኦ ኢትስ ጉድ ስለዚህ ትላንት በዚህ ወይ ሄጄ ነበር አሁን ግን ይሄን መጣል አለብኝ ብዬ ማመን ሲጀምር ነው የለውጥ መንገድ ላይ ነው ያለሁት ብዬ ማምነው ለምሳሌ ምንድነው የሆነው እኔና አንተ አሁን ያው ነው አይደል አፍንጫ አይናል ተቀየረም ጌታን ስትቀበል ያው ነው ምንድነው የቀየረ እውቀትን የቀየረከው ድሮ የገባብህ እውቀት ነው የታልከው አሁን አዲስ እውቀት ነው የተቀበልከው ስለዚህ ብዙ ጊዜ አይተከውነኛም አልሸነፍም ባይነት ነው ጌታ ደግሞ ይሄ እኔ ነኝነት እንዲሸነፍ ይፈልጋል ለትለት መስቀሉን ተሸክመ መከተል ማለት እኮ አንዱ ጌታን ስትቀበል ይሄ ለትለት እኔ ነኝነት አንተ ውስጥ ያለው ሚሞት ማንነት አለ ስለዚህ ያን ነገር ሰው መጣል ሲጀምር ነው ለውጥ ላይ ነው ያለው ብለም ተምኖ እና ብዙዎች የያዙት ውሸት እድሜ ስላስቆጠረ እውነት መስሏቸው አንዳንዶቹ ተለማምደዋል ሞቋቸዋል ማለት ነው ስትነካበት በቃ የሆነ ራቁትነት ሊሰማቸው ይችላል ትዝ ይለኛ እኔ ብዙ ሰዎች አሉ አሁን ከኛ ጋር የወጡ ከዛም ቤት የወጡ ሰዎች አይተከወነ ወደዚህ ማለት ሁሉ በተረዳው መንገድ ያገለግላል ግን በዚህኛው አትሞስፌር ውስጥ ገብተው እንትን ለማለት ድሮ ያዙትን ነገር መጣ ላይ ፈልጉትም እኔ ደግሞ ወዳለሁ አዳዲስ ነገር መፈልግ ዲግ ማረግ ወዳለሁ ደስ ይለኛል ለምን ይሄ የቤሪያ ሰዎች ልብ የሚባላል እውነትን መመርመር እንዴ ሆነን ይያሉ ነገሩ ይመረምሩ ነበር ነው አይደል የሚለው ስለዚህ ይሄ ልብ ነው ያለን የመንፈሳዊነታችን የሚለካ ሁሉን በመመረመራችን ነው እንጂ ቁጥብ በመሆናችንም አይደለም ስለዚህ አንዳንድ ነገሮችን እውቀት ይሻላል ብሏል አዲስ እውቀት ስትቀበል ያንን እየጣልክ ነው የምትሄደው ስለዚህ እውነትን መናገር አለብን እንግዲህ እንደዛ ደግሞ ካልክ በሰሞኑ በሶሻል ሚዲያ ላይ የተወሰኑ ግርግሮች ያስነሱ ነገሮች ይሄን ጆሬት እየሄደ ነው ፈር እየለቀቀ ነው የሚናገረውን ነገር እያጣ ነው መካሪ የለውም ወይ እስኪባል ድረስ በቀደም በራስ ፌስቡክ ፔጅ ላይ አገልግሎት ላቆም ነው የሚል ነገር አመጣ ምክንያቱም ገና መተን በዚህ ሁለትና ሶስት አመት ውስጥ በቃ ጥሩ እየሰራ ነው ምናምን እየተባለ ባለበት ወቅት ላይ ኢቭን በባለፈው ከኔ ጋር በነበረ ግንኙነት አገልግሎት ላይ ያለህን ፓሽኔት ምናምን አውርተኛል ደግሞ ኢንተርቪው አድርገህ ከኔ እንደወጣ ነው መሰለኝ ደ አገልግሎት ላቆም ነው ብለህ እኔ ነገር ትንሽ ሰዎችን ወዲት እየሄደ ነው ልጅ ፖለቲከኛ ሊሆን ነው ምን ሊሆን ነው እየተባለ ነው እና ትንሽ ፖለቲካው ላይ ጫን ጫን እያለ ነው ከፍያለው ምን ሆናል እያለ አይ እኔ አገልግሎት ላቆም ነው አቆም ያለው አላልኩም ማቆሞ ከምን አይነት አገልግሎት እንደሆነ አልገለጽኩም ራሴን በራሱ ማለት ነው ምን አይነት አገልግሎት ላቆም እንደሆነ አልተናገርኩም ግን ላቆም እንደሆነ ተናገር ያለው ያን የተናገርኩት ለምንድን ነው ከራሴ ቪዥን ከራሴ አላማ ውጪ ባሉ ሁኔታዎች ላይ መጠመድ የለብኝም በተለይ ከሶሻል ሚዲያ ጋር በተያያዘ አንዳንድ ጊዜ ደግሞ ቅድም አሁን ያወራናቸው ይሉም ላለመረዳት አመኖ የመጡ ሰዎች መስማት የሚፈልጉትን ብቻ ለመስማት የሚመጡ ሰዎች አሉ
በቃ ገባር እንድትልላቸው የሚፈልጉትን ብቻ እንድትል የሚፈልጉ እነዚህ አሁንም 48 ጊዜ ጮሁ ከኔ አገልግሎት ውስጥ ይውጡ እና ከነሱ ጋር ያለኝ ነገር ለማቆም ስላሰብኩኝ ነው እንጂ ኔ አገልግሎት የራሴን ቪዥን የራሴን አላማ እንተናልንም ግን እነሱ የሚፈልጉትን አይነት አገልግሎት እንዳገለግልላቸው የሚፈልጉ ሰዎች እነሱን አላገለግልም በጌታ ሰላም ሚመቻቸው አገልግሎት ውስጥ ሄዶ መገልገል ይችላሉ አው ግን ምንድነው እዚህ ላይ መጽሐፍ ቅዱሳችን እንደሚናገር ሰው መቼም ያፈንፈይ ይበላል ተብሎ ተጽፏልና ላቆም ነው የሚለው ቃል ይሄ እንደ ኮንፌሽን እንደሚባል የፌዝ ወርድ ያለ ነገር አውቆ በኋላ ቢሰራብኝስ ብላ አገልግሎት አይ አማርኛው ፌዝ ነው አማርኛው ፌዝ ነው ግን በነገራችን ላይ ከምን መንፈስ ነው እግዚአብሔር በነገዝም ብለ ስለተናገርክ የሆነ ብድግ አድርጎ የሚሆን ነገር አይደለም ከውስጥ ያለው ያመንክበት ነገር የተናገርክበት መንፈስ ያለ ትልኛል መጽሐፍ ቅዱስ ላይ ሳሙኤል ዳዊትን ሊቀባ ሲሄድ መንገድ ላይ ማለት እግዚአብሔር ይዋሻል እንዴ ምናምን ብለ ጥያቄ ውስጥ ገባል በጣም ማለት ነውና እግዚአብሔር ይዋሻል እንዴ ምናምን ብያለሁ ዛው ቦታ ሳናም ሂድና ዳዊትን ቀባልኝ እኔ እስከመቼ ነው ለናኩት ለዚህ ለሳውል መታለክሰው ምናምን ብሎ ሳሙኤልን ይልከዋልና አራራ ይሁን ዴቭ ከሰማ መንገድ ላይ አይለቀኝም ምናምን አለው እንትላ ባለው ሳውል ከሰማ አለ ዴቭ ማነው ሳሙኤል ማለት ነው እና የት ነው የምትሄደው ብሎ ቢጠይቀኝ ምንድነው ምለው አለው ሂድና ለእግዚአብሔር መስዋዕት ልሰዋ ነው የምሄደው ብለው አለው ሳውል እነቱም ሲሄድ ሳሙኤል ታውላ ገኘው የት ነው የምትሄደው ሲለው ለእግዚአብሔር መስዋዕት ልሰዋ ነው የምሄደው አለው አሁን ሳሙኤል እየሄደ ያለው ማንን ለመቀባት ነው ዳዊትን ለመቀባት ነው ግን የተናገረው ምንድነው መስዋዕት ልሰዋ ብቻ ነው ያለው ስለዚህ ያፉ ቃል በሱ ላይ የሚሰራ ቢሆን ቀጥታ መስዋዕትን ብቻ ሰውቶ ነው የሚመለሰው ሌላውን አያደርግም እኔ አሁን አገልግሎት ላቆም ነው ማለት የተናገርኩት አንድ አለ ያልተናገርኩት በልብ ያለ ማለት ልክ ለምሳሌ በልብ አጥብቀው ነበር እንደሚለው እኮ ከጠቢብ ጋር ማውራት ይሄ ነው እና የምትናገረው ሐሳብ አለ ማትናገረው አለ ማርያምን በልብ አጥብቀው ነበር አለ የሚለው ሁሉን አትናገርም አሁን አየ ሳሙኤል ሲሄድ አንዱን እንዲናገር አንዱን ግን በልቡ እንዲጠብቀው እግዚአብሔር ነግሮታል ስለዚህ አሁን በልቤ መጠብቀው አለ መናገረው ደግሞ አለ ተናግሬያለሁ አው ግን እንደሱ ሲባል ምን ሆኖ መሰለህ ምናልባት አገልግሎት ላቆም ነው ብለህ ስትል አንዳንድ ቪዲዮዎች ላይ አንዳንድ ይቀርቦችም ሰዎች በጴንጤ አገልግሎት ተማሯል ከነሱ ጋር ያለው በቃ ይሄ ምቀኝነት መንፈስ ምናምን ብሎ በጣም በብስጭት ተናደው ያ ብስጭትም ነው ወደ አገልግሎት ወደ ማቆም የወሰደው የሚልም ነገር እየተነሳ ስለሆነ እውነት በአገልግሎት በመቀኞች ምናምን ተናደ ነው ሶሻል ሚዲያ ላይ ስለተናገሩ ነው ተብሎም ስለሚታሰብ እንደው እሱንስ ምንድነው ማን የተመቀኘ መቀኞችን እንድትነግረኝ ደስ ይለኛል እቺ መቀኛ ያው ሰይጣን ነው ወይ መልክተኛ ይኖራል ጳውሎስም እኮ እነዚህ የሰይጣን መልክተኛ ይላል በነገራችን ላይ የሰይጣን መልክተኛ ተሾመብኝ የሚለው ጳውሎስ በቸርች ውስጥ እሱን አታክ ለማድረግ የወጡ ሐሰተኞች አገልግሎቶች ናቸው እንጂ በሽታ ምናምን አይደለም እዛ ቦታ ላይ ማለት ነው ስለዚህ ነብቸርች ውስጥ ጳውሎስን የሰይጣን መልክተኞች አሁንኛ የክርስቶስ መልክተኞች አለ ልክ እንደዛው ሰይጣንም የራሱ መልክተኞች አሉ እንክርዳዱን ባለቤቱ ተኝቶ ጣላት ዘራው ለሊት እንደሚል እንደዛው ቸርች ውስጥ የተዘሩ ይኖራሉ ነገር ግን በእነሱ ተማረ ያላቆመም አማራለው እንጂ ምንድነው ያለው ነገር ግን ያሳዝናል የሚያሳዝነው አሁን ጴንጤ አገልግሎት ውስጥ ስታይ ያለው ነገር የሳኦል መንፈስ የሳኦል መንፈስ ማለት ምቀኛ መንፈስ አለ ከዓለማው ያልተሻለ ማለት ነው ለምሳሌ ወይኖት ለምን አሁን አንተ እንትናል አሁን ያንተ ዩቲዩብ ምቀኛ ካሉናችሁ እንደውም ሰብስክራይብ አድርጉ እሺ እንደው እነቱን ስጠይቅ አሁን አንተን መታቃቸው ዩቲዩብ ያላቸው ያንተን እንኳን ሰብስክራይብ ያላረጉል ሰዎች አሉ አይደል ወይ ለምን ድን ነው አይታላል በጣም ቅንነት ይጎልናል እንደዚህ ደግሞ ከባድ ነው እና ሳውል ትዚለኛል ዳዊት ሳውል ሲጨንቀው በገና ይደረድርለታል ግሩም ሰው ነው ዴቭ አንተም ወንድም ዴቭ ግሩም ሰው ነው እና ይደረድርለታል የሆነ በቃ ይፈልገዋል እንደገና አይተከ ሆነ በጦር ላይ ዳዊት እንግዲህ እኔ መታዋለሁ ምናም ብሎት ነው ሄደው ከዛ ካባላል በሳራ ለሻላል መስሎ ነው እኔ ለመርኩት ይራስ ይሻለኛል ብሎ ሀውልቆ ምናም ነው ሄደው ሄዶ ግን ጎልያድን የሚያክል ግብዳ ችግር ጥሎለት ሲመጣ ሳውል ታቃለው ቁናል ሰጠው ምቀኛ ነው ምቀኛ ነው የማን ልጅ ነው ይልጃል መጀመሪያ ሲሸኘው አያቀውም ወይ የማን ልጅ ነው ብሎ አለ እንደሽ ጠይቆ ሄደው እኔ የሰይ የባሪያ የሰይ ልጅ ነኝ ብሎ ነግሮታል እኮ እሺ ነግሮት ነው ሄደው ግን አይታለ አሁን እዚህ አገልግሎቱ ላይ እኔ ላንተ ውቅና በሰጥ አሁን እየሰራው ስላለው ነገር ጋብ ዲስካሬጅ ከማደርግ ይልቅ
ወንደርፉል በጣም ጥሩ ነገር ነው ያስባየ ኢንካሬጅ ነው ማድረግ ያለብኝ ማበረታታት ነው ያለብኝና ብዙ ሰዎች አሁን አይተከሆነ እዚ ሞር አገልግሎቱ ላይ ያለው አንደኛው የይሁዳ መንፈስ ይሄ አንዱ ቅና ለማለት የይሁዳ መንፈስ ደግሞ አለ ልቡ ሌላ ነው አፉ ሌላ ነው አብሮ ይስቃል ምናምን ከበስተጀርባ ሌላ ነገር ሁለት ምላስ ነው ያለው አጭር ምላስና ረጅም ምላስ አጭሩ ምላስ አብሮ ሲሆን የሚያወራበት ነው የሚግባባበት ካንተ ጋር የሚያወራበት ላንተ ዋው ወንደርፉል በጣም እግዚአብሔር ሰው በጣም ግሩም ነው ምናምን የሚልበት ነው ረጅሙ ምላስ ደግሞ ማለት ነው ይሁን አገር ስኪያልቅ ድረስ በዚህ በረጅሙ ምላስ ላንተ የሚያወራበት ሁለት ምላስ ነው ባንድ ራስ ያለው እንዴት ማለት አንተ ጋር ሲሆን ዋው በጣም አሁን እዚያ ነኝ አንተ ቀርብ ያለው ዋው ዲቫይን ሾው ግሩም በጣም የሚገርም ነው ደስ ይላል በጣም ኒውትራል ነህ የማንም ጽንፈኛ አይደለም ምናምን ላሉ ኢንቦክስ ላይ ሰመጣ በረጅሙ ብላስ እቺ ነበር አቀው ነበር ስርዓት የሌለው አቀዋለሁ እኮ አይደል እቺ አቀዋለሁ በጣም ቸርች ውስጥ አለ የልቡ ሲነግሩት የኮረኮሮታ ሊስቃል አለ ሰው አየህ አይደል አሁን አንተ ጋር እንደዚህ አውርቼ በዛኛው ምላሴ ግን አቀዋለሁ አኔ ኢንተርቪው ቤቱ ጠርቶኛል ቤቱ ምናምን ጫማውን እንኳን ባጋቦ ያስቀምጥ ምናምን ዩሲ ለምን ላንታል ነገርን በፍቅር ከሆነ ያንተ ለውጥ ከሆነ መፈልጋው እቺን እንትን እዚች ጋር ባትቀመጥ አየ ሞድ ከሆነ እኔ በጣም ሰሞኑን ደንግጫለሁ አንዳንድ በጣም ትልልቅ ቦታ መሰጣቸው ሰዎች ከኔ በስተጀርባ እንደውም ለማቃቸው ለኔ ትልቅ ቦታ ያላቸው እግዚአብሔር ይባርካቸው አንዳንድ በጣም የተባረኩ ደግሞ እናቶች መካዮች አሉ በሚሰሙት ነገር ጽንፍ ይዘው የማይገፉት ሪጀክት የማያረጉ የሚያቆኝ ሄደው እኔ ጋር ይውላሉ ከኔ ጋር ይታዋወቃሉ ከኔ ጋር ይሰራሉ ከኔ ጋር እንቀሳቀሳሉ ሲታዩ ምናምን ስለዚህ አሁን ለምሳሌ አንተን ትንሽም ቢሆን ስላንተ ማውራት ይችላል አሁን ለምን አግኝቻለሁ ስለዚህ አንተን ስላገኘው ስላንተ ማውራው ነገር በትንሹ 20% ቢሆን 30% ተቀባይነት አገኛለሁ አየህ ስለዚህ እንደዚህ አይነት ሰዎች ካንተ ጋር ውለዋል ፎቶ ተነስተው ሊሆን ይችላል አብረው የሆነ አገልግሎት ሊሆን ይችላል ስለዚህ ስላንተ አንተ ጋር ሲሆኑ ባጭሩ አምላስ አውርተዋል በረጅሙ ምላስ ግን ጥቁር ነገር ነው የሚዘሩብህ ይሄ አስፈልጋ አይደለም ቀደም ያልኩህ እነት ይሄም ነው ቢያመኝም ንገረኝ እኔን በፍቅር ወድሃለሁ እንዴ አይነን ነገር ሰማው በትለይ እኔ ያንን አንተ ምትነግረኝ እነት መቀበል ጀመርኩለታ ለመለወጥ መንገድ ላይ ነኝ ማለት ስለዚህ ይሄ መንፈስ በራሱ በጣም ከባድ መንፈስ ስለሆነ ቸርች ውስጥ ያለው ይሄን ነገር በጣም አይቼ እነሱን አይቼ ስላልመጣው እነሱን አይቼ አልመለስም እንደ ደስ አይበላችሁ ማለት በመገባፋት በመቃኛ ስም በማጥፋት የሰውን ባክግራውንድ በማጥፋት ለሜዱ እነሱን አይቼ አይደለም እኔ ባክግራውንዴም እንትን ብሎ ባክግራውንዴም ፊውቸሬም እንትን ብሎ በእነሱ አይደለም የተያዘው በእግዚአብሔር እጅ ስለሆነ ግን ነገርየው እንትን ስለሚል እንደውም እኔ ቁጥም ነኝ ብዙ አልሄድም ማልሄደው በቃ ይሄን ነገር እዛም ሰልችቶኝ ነው ያወጣሁት እዛ ቤት በነገራችን ላይ እዛ ቤት ያለው ሰይጣን እና እዚህ ቤት ያለው ሰይጣን ሚሊያዩት ያኛው ደንቆሮ ነው ወቀት የሌለው ጥክስ አያቀም እዚህኛው ጋር ደግሞ የሚሰራው በጥክስ ነው እና ይሄ ሃይማኖተኛ አይነት ነገር ነው በዛው ውስጥ ነው አንተን የሚጥልህ ማለት ነው ያኛው ለማድረግ በቃ ድንጋይ እንደሚያርፍ አይተከውን ኢየሱስ ላይ ድንጋይ ያነሱበታል ይሄኛው ግን ቴክኒካል ሆነ ወይ የመጡት ናቸው ክርስቶስን እየሰቀሉት አይተከውን እግዚአብሔር ልጅ ነኝ ብሏል አይታላል ይሄን ቤተ መቅደስ አፍርሱት ስታይ ምናምን ለመቅደሱ የሚቆራቆሩ ናቸው ግን እግዚአብሔርን ቤተ መቅደስ ሁነተኛውን መቅደስ ነው ለማፍረስ እንትን ያሉት ስለዚህ አንዳንድ ጊዜ ያው በከፋት ቢሰሩትም ለበጎ ስለሚያደርጉት እኛም ሰረገላዎቻችን ናቸው በእነሱ ከፈን ላለን እንደዚህ አይነት ሰዎች ባንሆን ጥሩ ነው እነሱም ግን እኔ ያለ እኔ የቤት ስራ ሆነውብኝ ታካርገውኝ እንደዚህ እንትን ብለው ይሳ እርስ በርስ ታያል ሁለኔ ከኦርቶዶክስ እንደመጣው ይሆነን ሰው ሳገኝ አታገኘው ይለኛል ይመጣል ከዛም ደግሞ ካንተ ተለይቼ የሆነን ሰው ሳገኝ ምናምን ከዚህኛው ደግሞ አታገኘው እንደዚህ ምናምን አና ጥዙዛ ለብኛ እንደሰማው ከዛ ወላ አይቺ ወጣት ጌታ ነው የሃይማኖታችሁ ጀማሪና ፈጻሚ ሆኖ ኢየሱስ ክርስቶስን ተመልከቱ ነው የሚለው በነብራው ያለ አይስተል ብዙ ቅዱሳን አሉ ከነሱ መካከል ግን የዚህ ሁሉ የሃይማኖት ጀማሪና ፈጻሚ ኢየሱስ ነው ጀምሮ የጨረሰ እሱ ነው እሱ ነው መታየው ሁሉ ምራሱ ድክመት ስላለው ሁሉ ምራሱ ባክግራውንድ እንዳለው ለምን ቅዱስ ዳዊት ምናምን ስትልኮ ሰውየው በጸጋ ቅዱስ ስለሆነ ነው እንጂ እኮ ተንኮል ስለሌለበት አለ ያደረገው ክፋት ስለሌለ አይደለም የራሱ ችግር አለበት አብርሃም ስታነሳ አብርሃም የራሱ ችግር አለበት በቃ እዚህ ምድር ላይ አይተከወነ እኔ ባንተ ድካም ቅዱስ ለመሆን መጣጣር አይተበቅብኝ እና እንዲህ አይነት ነገሮችን ስታይ
በጣም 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 አይምሮን እንት ሊልሃል ለሌሎችም ሰዎች መሰናክል ይሆናልና እንደዚህ አይነት ነገሮች ትንሽ ግራ ያጋባሉ። ግን ያው እግዚአብሔር ይመስገን እኔ ግራ ገብቶኝ አይደለም በእነሱም ብዙ እንትን አላልኩም። ግን ቢሻሻል ጥሩ ነው ፍቅር ቢኖር። አዎ እዚህ ላይ እንደምነው አዎ አንዱኛ ይሄ ጥሩ ሐሳብ አነሳልኝ። እንደውም የተነገረኝ ነገርና የሰማሁት አንድ ሰው ነው እንደውም በውስጥ መስመር ኢንቦክስ ያደረገኝና ከፍያለው በጴንጤዎች ተማሯልና በጴንጤው መካከለ ያለው ተንኮል ያለው ሴራ ከፖለቲካ ሴራ የበለጠ በሚመስል ሁኔታ የግሩፕኝነት የሆነ ወዳጄ ወዳጄ ከክልል ከክልል የሚያስብል አይነት ነገር ሁሉ ምሬት ውስጥ ነው ያለው አለኝ። ምን ነው አለ ይሄ ጴንጤው ጋር ሞራ ገልጋዮቹ አከባቢ ላይ አለ ቲም አለ መናምን እኔ ስለ ቲሙን ብዙ እንትን አለ ሰማለው ግን ሰማለው የሆነ ቲም ውስጥም ቴስተን ሊያቀርብ የፈለገ አይነት አይዲያዎች ያቀረበ መናምን አለ። አይለኛ ደግሞ ምላሳ ማገልገይ ማለት ያውል በዚህ መንገድ ነው በቃ አንተ መበልጸጋለ ብብር ማግኔት አለ ምናምን ብሎ ያው ጥሩ አዳራሽ ስለሚያሰራ ነው ጥሩ አዳራሽ ይያሰራ ነው እንደዛ አይነት ምክር ይመክራልና አን ይሄም ቲም አለ ይሄም ቲም አለ ይሄም ቲም አለ። ግን ለምን እኔ ከብሎኬት ጋር ለመታገል እንትን ትላለህ ቲም አለው ግን ብቻ ነው ወይስ የግል ጥቅም ሊሆን ይችላል? እኔ ያንተን ልሸፍንልህ አንተ ምን ይሸፍን ለምን ትሸፍንልኛለህ? እኔ እሱ ምህረት አላለ ይሄ ለምን ትሸፍንልኛለህ? ካጠፋው የሚመክረኝ ሰው ነው እንጂ ምፈልገው እኔ የሚሸፍንልኝ ሰው አልፈልግም። የእግዚአብሔር በጸጋው ዙፋን ስር ወድቄ ምህረትን አግኝቼ የምነሳ ሰው ነኝ። ይሄ ልሸፍንልህ ስለአንተ የሆነ ነገር ሲጻፍ ልብና ረቄ ልከራከርልህ ላውራለህ አንተ ማውራለህ ሽንጥን ገተረ ተከራ ይሄ አይነት መንፈስና ቲም በራሱ አስፈልጊ አይደለም። ተንኮሉን ስትል ያው ተንኮል ነው። ስለ ይሁዳ ቀደም አንስቼ ያለው ይሁዳ የተቆን ሲሰበክ ይሰማል እኮ ይነካል እኮ ታቃላ እኔን ይሆን እንደ ይላል ታቃል መልክቱ ለኔ ነው እንደ ይላል ይሰማል። ግን ችግሩ ምን ነው ሲባል ንስሐ አይገባም አይለወጥም። ለምሳሌ ይሄ ይሁዳ መንፈስ ምናምን መልሱ ነው በቃ የእግዚአብሔርን ቃል ያቀዋል ሲሰበክ ይሰማል ለኔ ይሆን እንደ ምናምን ብሎ ይላል። ግን እስከመጨረሻው ድረስ እስኪሸጠው ድረስ አልተውም ነበር ነገሩ ሰምቷል እኮ ከኔ ጋር ቀድሞ በውጭ ትጁን የሚያደርገው ሲል እኔን ይሁን እንደ ይላል እኔ ከዚህ ነገር ልቆጠብ ላቁም አይደለም ያለው ልሽጠው ነው ያለው። አሁንም አይዳ ይሄን ስለ ፍቅር እየሰሙ ስለ ይቅርታ እየሰሙ ስለ መተላለፍ እየሰሙ ስለ መደጋገፍ በፍቅር ስለ መተናነጽ እየሰሙ እኔን ይሁን እንደ ብሎ ያልፋል። ነገ መጥቶ እንደው ሸንግሎ ይጥላል ነገ መጥቶ አሳልፎ ይሸጣል ነገ መጥቶ በዛው በረጅሙ ብላሱ ባጭሩ ሸንግሎ በረጅሙ ይልሳል በደንባሩ ገባረል። እና ይሄ መንፈስ በጣም አሎ እንደው እዛ ቤተ ክህነት አለ ይገርማል። እኔ መርዝ በልቻለሁ መርዝ አብልቶኛል እዛ ቤት ይያለውና ያበላኝ ሰውዬ በጣም ወዳጄ ነው በጣም ቤስት የምትለው ሰው ነው። እና አብሬ ሆኜ ነው ከምግብ ጋር ያበላኝ ማለት ነው። እና ያው ኢየሱስ ጌታ ነው ክብር ለስሙ ይሁን በዚህ በጣም አደንቀዋለሁ ኢየሱስ ጂሰስ ኢዝ ወንደርፉል። እዛው ጋር ነው ተናግሬ የተነሳሁት በጌታ በኢየሱስም የሚገልም ነገር ይበሉ አይጎዳቸውም ተብሏል ምንም አልሆነም አልኩ። ወዲያውኑ የታወቀኝ የነበረው እዛ በኋላ በአራተኛው ቀን ቆይቶ ቴክስት አደረገልኝ ልጅ ቆይቷል የተወሰነ ጊዜ ቆይቷል ቴክስት አደረገልኝ እንደው ኢየሱስ የሚባል አባት ያለው ሰው አይሞትም ምናምን ብሎ ከዛ አይቼዋለሁ ከማለት ነው ልጅ። እና ለምንድን ነው አያደለ ይሄን ሰው አመኘዋለሁ ስሙ ነው የሸጠው። እና እዚህ ማሁን ቤት ዲጋስታይ ስሙ የሚሸጥ ብዛቱ አገልጋይ ለአገልጋይ መጠንቀቅ አገልጋይ አገልጋይን ስነ ልቦና መጠበቅ አገልጋይ ለአገልጋይ ራእይ መጠንቀቅ የሚባል ነገር የለም። ጨፍ ልቄ ምናምን ማለፍ ነው ፈልገው ይሄ ደግሞ ጥሩ አይደለም። እና በጣም ያማርሃል በሌላ ስትሰማ ነው በእኔ እንኳን የራሴ ላይን አለኝ ባውንደሪ አለችኝ ከዛ አል የሚፈልግ ይመጣል ከሚያገናኘን እንደዚህ ነው እውነት አሁን እናንተ በቃ ተገናኘን ልጨፍልቅህ ልጨፈልቀኛል የሚል አይደለም በቃ ለሰዎች እውነትን ለማድረስ ከማንም ጋር ሰራለሁ እግዚአብሔር መንግስት ላይ። ከዛ ውጪ ግን ምቀኝነቱ በጣም የከፋ ነውና እኔ በነገራችን ላይ ምወዳቸው ማቃቸው ምቀርባቸው ሰዎችም ልንገር በዛ ጋር ንከፍያለው የት ነው አገልግሎቱ ምናምን ይባላል እሱ ልጅ በጣም ማግኘት እንፈልጋለን ሰፖርት ብናረጋው ምናምን ይባላልና ሰዎች ይሉና ይጠይቋቸዋል የሚያቆኝ ስልኬ ያላቸው የሚወዱ ምናምን ማለት ነው እናገናኝሻለን ብለው የለም አንዳንዱ ውጭ ሀገር ተመልሶ ይደውልልኛል ወይም ይጽፍልኛል መጥቼ እኮ ሳላገኘ አገናኘኝ ብዬ እንትና ነገርየው ምናም ይሏል ታፍራለሁ በእንደዚህ አይነት አገልግሎት አብረህ ራስህ ለመጸለይ ከብዳል። እና ከዚህ ጋር እንዴት ነው እንትኑ የምትለው ገባ አይደለ በጣም ከባድ እንትን ነው ብዬ አብራለሁ እርግጠኛ ነኝ። ለምን መሰለህ መስለኛል መጽሐፍ ቅዱሳችን እንደሚናገር እንደ እርግብ የዋህ እንደ እባብ ደግሞ ብልህ ሁኑ ይላል አይደል ምናልባት እንደ እባብ ብልህ ሁኑ የምትለዋን ተንኮሉን ወስደነው ይሆን
እንግዲህ እነሱ እዛ ተርጉም በተረጉም በተረጉም እንላለን ያው ሊሞት ተቀርበዋል። ምክንያቱም ይሄ ተንኮሉ እንደዚህ በጣም ይበዛ። ምክንያቱም አንተ ብቻ አይደለም እኔም በግልም ይሁን ብዙዎችን ስጠይቀው ሁሉም ምሬት አለው። ግን ምንድነው መፍትሄው ብለ ታስበው? ምን ማድረግ አለ? ምን መደረግ አለበት? እስቲ ችግሩን ነቀስ ነው ግን መፍትሄውስ ብለ የምታስበው ነገር ዲያቆን ከፍያለው እስቲ ተናገር። መፍትሄው ምን መሰለ? መፍትሄው ፍቅር ነው። ፍቅር ነው የሚያከመው። አሁን እኔ አሁን እንደዛ ያደረጉኝ ሰዎች ኤቭሪ በነገራችን ላይ በጣም በጣም ትግስቴ ከእግዚአብሔር ትንሽ ነው ዝቅ የሚለው ከዛውጭ ከፍያለው ነው። ኤቭሪ ነገር አቃለሁ። ስለኔ ማን አገልጋይ ምን እንዳወራ አብሮኛል አብሮኝ ሌለ የተለየኝ አብሮኛል የሚያቀኝ የሚያገኘኝ ኤቭሪ ነገር አቃለሁ። ምንም አላላቸውም። በቃ በፍቅር ነው የሚሄዱ። ይወቁኝ እስከመጨረሻው ኪሴ ውስጥ እስካለው ፍራንክ ድረስ ይወቁኝ። ኔቸሬ ነው። ያ ሰርቨር ነው ያለኝ ሻይን ዳታ ተካፍለን አመሰግን ቡና እንደ እንደዚህ አይነት ባህሪ ያለኝ ነኝ። ይወቁኝ እዚህ ድረስ ጥግ ድረስ ይወቁኝ። ፍቅር ነው። ብዙ ሰዎች አሉ እንደዚህ ሰምቼ እንደዚህ ተብሎ ግን አልተውኳቸውም አልተለየዋቸውም አልተቀየምኳቸውም። ምክንያቱም ሰው የገባውን ያህል ነው የሚኖረው። እሱ ስላልተ እንትን ስላላለ አልቀርልም እኮ ተገናኝተሃል ከምትፈልገው ሰው ከሚፈልጉ ሰዎች ጋር ሰዎች ምን አጥር ስላጠሩበት አያስቆሙም። ምክንያቱም በአምላኬ ቅጥሩን ዘላለው ነው ታልፈዋል። እንደውም እግዚአብሔር ይባረክ እንኳን መቀኛ ሆናችሁ ለመሰለ አሮሮት ከሌለ ሯጫ አንደኛ ይወጣል። እነሱ ባይኖሩ እግዚአብሔርን እርዳታ እግዚአብሔርን አቅርቦት እግዚአብሔር ያሰበው ነገር እንደማይቀር አታውቅም ነበር። እነሱ በእነሱ ቤት ከልክለዋል ብሎክ አድርገዋል። እግዚአብሔር ግን ጣልቃ ሲገባ ይታል በምንም አይነት መንገድ ያመጣና ያገናኛል ማለት ነው። ስለዚህ ከእንደዚህ አይነት ሰው ጋር ባትታገሉ ምልክቱ ምልክት እንዲሆናቸው በዚህ አጋጣሚ አንተ ጋር እንዳይመጣ እንዳይሆን ወይም ካንተ ጋር አገልግሎትን ሰፖርት እንኳን እንዳያረግ ብሎክ ያረጉብን ሰው መጥቶ ካዩ አንተ ጋር ሰዎቹ መጥቶ ይቅርታ መጠየቅ ነው ያለባቸው። ይሄ እንኳን ጭንቅላ አንደኛ በቃ መፍትሄ ምንም አንተ ቂማት ያዘባቸው ፍቅር ስጣቸው። እነሱ ጋር ደግሞ ያለው መፍትሄ እኔም ጋር ሊሆን ይችላል። እኔ ማድረጌ ከሆነ እንዲህ አይነት ነገር ካየው ሶሪ ልል ይገባል መጥቼ። ለምሳሌ አንተ ጋር መምጣት የፈለገን ሰው ያንተን አገልግሎት ቀኙን ሰጥቶ ካንተ ጋር ማገልገል የፈለገን ሰው ከልክየዋለሁ ልበል። አንተ ጋር መጥቶ አገኘው ሰውዬው ሶሪ ልል ይገባል። በቃ እጅ መስጠት አለበት። አለበለዚያ ትጋጋጣለህ። ጥሩ አይደለም። እና ይቅርታ ባለፈው እኮ እንዲጠይቀው ምናምን አገናኛለሁ ብዬ አላገናኘሁም። በቃ ሶሪ ችግር የለውም። ፈውስ ነው ይሄ ራሱ ትልቅ ፈውስ ነው። ምን አመጣን ጌታ ፊት ይሄን የመሰለ ምህረት ያገኘ ነው። በቃ ኃጢአተኛ ነኝ ምንም የለ በቃ ይቅርታ ነው በቃ አለቀ ጨረሰ። ስለዚህ በፍቅር ነገሮችን ማምጣት መቻል አለብን ማለት ነው። እነዛም ለእውነት የሚሸነፍ ልብ ሊኖራቸው ይገባል። እኛም የምህረት የፍቅር ልብ ጥግ ድረስ አልፈን የመሄድ እነሱ ስላሉ አትኖርም፣ እነሱ ስለሌሉ አትሞትም። የሚያኖርህ የምትቀጥለው እግዚአብሔር በሰጠ ባሰመረልህ መስመር ነው፣ ባቀረበልህ ነገር ነው። ምን ችግር አለብኝ እኔ ለምሳሌ እግዚአብሔር እኔ እግዚአብሔር ቤት እኮ እንደ አንድ ኪችን ሰራተኛ ነኝ ልበል። ኪችን ሰራተኛ አንተ ሰራተኛ ካለች አስቤዛ እሷ ናት እንደ የምታስብበት አንተ ነው የምትገዛው። ባቀረብክላት ነው የምትሰራው። ስለዚህ እግዚአብሔር ባቀረበልኝ ነው የምትሰራው አለች። ግን ቅን ብንሆን በእግዚአብሔር መንግስት መንገድ ላይ ባንቆም ኪንግ ደሙ ላይ እንትን ሆነን ጋሪጣ ሆነን ባንቆም የእግዚአብሔርን ስራ ላይ ጠላት ሆነን በተቃራኒው ባንቆም በጣም ኢንቮልቭ እያደረግ ነው። በተቃራኒው በሆነች ነገርም ቢሆን መሰናክል እያስቀመጥን ነው እና ይሄንንም ማስተዋል ይኖርብናል ብዬ አስባለሁ። እና ፍቅርና ይቅርታ ምህረት ያስፈልጋል ብዬ አስባለሁ። መሸነፍ በጣም መልካም። ተመልካቾች ይህ ዲቫይን ሾ ነው። እኔ ደግሞ ፓስተር ሶፎን ያስሞላል እያዘጋጀውን ማቀርብላችሁ ያለሁት ከዲያቆን ከፍያለው ቱፋ ጋር ነው። የተለያዩ ነገሮችን እያነሳን እናንተ በተለያየ በኮሜንት በተለያየ ነገሮች እንደዚሁም ደግሞ በስልክም ደውላችሁ የጠየቃችሁን ጥያቄዎች እንደገና ድጋሚ እዚህ ስቱዲዮ ድረስ ጠርቼው እያወራን ያለ ነው። አፍታ ቆይታ ደግሞ ወስደን እንመለስ። ይህንን እስካሁን ያወራነው ነገር እየሰማችሁ አስተያየቶቻችሁን ጻፉልኝ። ለመጀመሪያ ጊዜ ምናልባት ሰብስክራይብ አድርጉ፣ ኮሜንት አድርጉ፣ ሼር አድርጉ ብዬ መጀመሪያ ምናልባት ፕሮግራም ከጀመርኩ የመጀመሪያ ንግግር ሊሆን ይችላል። ስለዚህ እንደሱ ልታደርጉ ትችላላችሁ። እዚህ ስክሪን ላይ በምታዩት ደግሞ ስልክ አስተያየታችሁን በዋትሳፕ፣ በቫይበር፣ ቴሌግራም ላይ መጻፍ፣ መጠየቅ፣ ማይቀርብላችሁ ማንን ባወራላችሁ ትፈልጋላችሁ? ማን እዚህ ዲቫይን ሾው ላይ እንዲቀርብ ትፈልጋላችሁ? ጥያቄዎቻችሁን ኮሜንት ላይ አስቀምጡልኝ፣ በጽሁፍ ላኩልኝ። ጌታ ኢየሱስ ለዘላለም ያድናል። ኤርትራውያን፣ ኢትዮጵያውያን ዲቫይን ሾው በጣም ነው የሚወዳችሁ። እኔ ከልብ ይወዳችኋለሁ። ጌታ ኢየሱስ ይባርካችሁ።
ዲቫይን ሾው ከሶፊ ጋር